በብዙ ነገር አርፋጅ ነኝ መከወኔ ላይ ቀርታሻለሁ ዛሬ ላይ የቆምኩት በብዙ ማርፈድና የይሉንታ ጋሪ ላይ ተጎትቼ ነው በጋ ላይ ሙቀቱ ሲበረታ ስንፍና ይወዳጀኛል ፀሐይን ስንት ያሳብቤባታለሁ መሰላችሁ ሰኔ ግም ካለ ወዲህ ግን የዝናብ ዘለላዎች ጣራይን መዳበስ ሲጀምሩ ለወራት ውስጥ የተጋድሞ የኖረ መነቃቃት አማናዊ ሳቅ ብርታት ውስጥ ያቆጠቁጣል የጉብዝና የወራት ያኔ ይመስለኛል መነሻው በልቤ ደግ በኩል መኖር ጀምራለሁ ወዳጆቼን ዘይራለሁ በቀጠሮ በስንፍና ያስቀምጥኳቸውን ጉዳዮችን ለመከወን አቅም አገኛለሁ ለዛ ነው የሆዷን በቅፏ ለማድረግ ቀን እንደምትቆጥር ነፍሰ ጡር መምጫውንም ማሰላው እንባባዘላይኑ እናቱን ለማየት እንደጓጓ ደጅደጁን በማየት እንደተከዘ ጨቅላ እንደሱ ነው መጠብቀው ይህንን ወቅት ይህንን ጊዜ ክረምቱን አንደኛ ዓመት ተማሪ ያለው ጅማ ዩኒቨርሲቲ ነበር የተማርኩት ትምርቴን በማስቀጠልና በማቋረጥ መሃል በጣም አጣብቂኝ ውስጥ ገብቼ ነበር ፈርስት ሴሚስተር ላይና ጅማ እንደሚታወቀው አመቱን ሙሉ ዝናብ አለ ማለት ይቻላል እንደ ክረምት ባይሆንም ዝናብ አለና የሆነ ቀን በጣም ድብርት ውስጥ ሆኜ ዶርም ቁጭ ያለው ማንንም ዶርም አልነበረም ከዛ ኃይለኛ ዝናብ ሲዘንብ እንዲሁ ደመ ነፍሴ ነው ተነስቶ ከዶርም የወጣው ልብስ አልደረብኩም ምናምንና ዝናቡ እስኪያልቅ የግቢውን ሙሉ ዞሬ ስመለስ ሲያስጨንቀኝ የነበረው ሐሳብ አጣብቂኝ ውስጥ አስገብቶኝ የነበረው ሐሳብ ቦታ ይዞ ተረጋግቼ ዶርም ገባው ከዛ በኋላ ዝናብ መውደድን በጣም ማስተዋልና በውስጡ መሄድ የጀመርኩት ከዛ በኋላ ነውና ዝናብ ለኔ መንፈሴን የሚያሰክን የሚያረጋጋኝ ደካማ ያሰኘናል ስናለቅሰው ፊት ዝናብ ውስጥ ይሄድን ብናለቅስ ከእንባ ጋር ከዝናብ ጋር እንባችን አብሮ ይጠፋልና ካልም ያረጋጋናል ውሃ በራሱ የውሃ ድምጽ በራሱ ሰው ያረጋጋል እኔ እንደዛ ስለምሆን የወራድ ውሃ ድምጽ ያረጋጋኛል አይደለም የዝናብ ድምጽና መንፈሴን ያረጋጋል በጣም ያሰክነኛል እንዳስብ ያረጋኛል እንደ መነሳት መንቃት እንደ አዲስ ኢነርጂ እንድሞላ ነው የሚያደርገኝና ከኔ ህይወት ጋር በዚህ በጣም የተቆራኘ ነው ዝናብና ክረምት በጣም ነው የምወደው እኔ ራሴን ሳውቅ ክረምት ወድጄ ነው ያገኘሁትና አስተውሳለሁኝ በፊት በልጅነቴ እንኳን ከትምህርት ቤት ስንመለስ ዝናብ አይነት ወቅት ሲሆን ዝናብ ይዘነበ ሲሆን በስብሼ ምናምን ነው ወደ ቤት ገባይ ነበርውና እቆጣ ነበር ቤት ራሱ እንዴት ዝናብ ሲሆን ተጠለይ ወይ ደግሞ የሆነ ቦታ ባርተሽ መጥተት አለብሽ ጸጉርሽ ይበላሻል እንደዛ አይነት ነገሮች ነበር ነገር ግን ክረምት ሲሆን ሲዘንብ በተለይ ከመጠለል ይልቅ ያ እንትኑን ነው ማስበው ብዙ ጊዜ በተለይ ዝናብ ሲሆን ምንም የሚያመጣው ተጽዕኖ የለም እኔ ላይ የበሰበስኩኝ ላይ ይወረደ ወክስ አረግ ጥሩ ስሜት ነው የሚሰማኝ በተለይ ደግሞ ዘንቦ አካባቢዎችን ማየት መሬቶችን ማየት ብቻ ህንጻዎችን ብዙ ነገሮችን ማየት የንጹህነት አይነት ፊሊንግ አለው የሆነ ጥብ ነው የሚያደርገውና በደንብ በተለይ ኃይለኛ የሆነ ዝናብ ሲዘንብ ደግሞ መሬቱ ራሱ በጣም ንጹህ ይሆናል አትክልቶች የሆነ ውሃ ነገር አዝለው ሳያቸው በጣም ደስ ይለኛልና የሆነ እንደውም የመንጻት የንጽህና አይነት ፊሊንግ ነው ፊልም አረጋው በርግጥ ዝናብ ሲጥል አልዋሽም እማላቀው ሰው ሁሉ ይናፍቀኛል የትዝታዬ ላንቃ የሚላቀቀው ያኔ ነው መሰለኝ የደበዘዙ የተረሱ የሚመስሉት ውስታዎቼ ሁሉ መልኩም ይኖራቸው ደጀ ሲረሰርስ በዝናብ በጎርፍ በጭቃ ሰፈሪ ሲሞላ ነው መሰለኝ የህይወት ዘዬ ሁሉ ቅኝቱ ትዝታ ይጫነዋል በሰማሁት ሙዚቃ ሁሉ ሆዲ ብሰኛል ልጅነቴን አስታውሽ ያልጠግብም ግትርነቴ ይሸነፋል ልቤ አንደበቴ በፍቅር ዜማ እኩል ያፏጫሉ ሰማዩ ጥቁር ደመና አዝሎ ባኮረፈ ሰዓት እንኳን ፍቴ የፈካ ሁሉ ይመስለኛል አንዳንዴ እጣን አሁን እንጪስ ከሰል ይኖራል የከሰል ፍም አለ እጣን ይኖራል ቡና ታፈያለሽ ቆሎ ንፍሮ ምናምን ምትበያቸው ምግቦች ራሱ ትኩስ ናቸው ለሰውነት ኃይል የሚሰጡና ቤተሰብ ያሰባስባል መጽሐፍ ብዙ ሰው የሚያነበው በክረምት ነው የቴሌቪዥን ፕሮግራሞችን የሚያይ ሰው በጣም ብዙ ሰው በክረምት ነው ቤት ይከተታል ከሰው ጋር ፍቅር ያደራጃል ቤተሰብ ይሰበስባል ምናምን ብዬ ነው ማምነው ክረምትንና እነዚህን ፍቅሮች እነዚህን ትሮፋቶች ይጨምራል ክረምት ሰው ያሰባስባል በዝናብ ውስጥ ወክ ማድረግ ስልሽ ራስን ስለማዳመጥ ነው ከራስ ጋር ስለመሆን ችግሮችን ስለማብሰልሰል ነገሮችን ስለማሰብ ምናምን ነው ጊዜ የሚሰጠውና በደንብ ወደ ውስጣችን እንድናስብ ነገሮች መፍትሄ እንድናበጅለት ራሳችን ጋር እንድናወራ ከዙሪያችን ካለው ነገር ጋር እንድንግባባ እንድንሰበሰብም ጭምር በጣም የሚረዳ ነው ብዬ ነው የማምነው ዝናብ
ክረምት ሲሆን ብዙ ጊዜ በተለይ ተማሪዎች ስንሆን ወይ ደግሞ ወደ ልጅነታችን ስንመለስ ትምህርት አይኖርም ረፍት እናረጋለን በተለይኛ ቤት አስተውሳለሁኝ ልቦለድ ማንበብ ፊልሞችን ማየት ይፈቀድልኝ የነበረው ክረምት ላይ ነውና ወደዛ መለሳለሁ በጭ ሆነሽ ራሱ አንዳንዴ እንደውም ኦፊስ ሆኜ በተለይ አሁን ላይ ዝናብ ሲዘንብ ባመለጠኝ በቃ አይነት ፊል አረጋለሁ ነት ለመናገርና ወጥቼ ሳያው ግን እየዘነበ ሲሆን ብዙ እንትን አይልም ያጨናንቅ ነገርም አይኖርም ብዙ ስለሚጠላል ብቻሽን ነው በደንብ ትኮመኩሚው በተለየ መልኩ እንደውም ክረምት ላይ ቶሎ ወደ ቤቴ መግባት ፈልጋለሁ የሆነ ከክረምቱ ከብርዱ ለመሸሸግ ሳይሆን ለራሴ ጊዜ ለመስጠትና መወዳትን ነገር ለማግኘት ስል በቃ ወደ ቤቴ ገብቼ ማድረጋትን ነገር ሙዚቃም ከፍቼ ከሆነ ሙዚቃ ከፍታለሁ ማንበብ ካለብኝ አነባለሁ ብቻ መሰራቸውን ስራዎች በቃ ክረምት ላይ ሆኜ በደንብ መስራት ፈልጋለሁና ሰው ሲዘንብ እንደውም መተኛት እወዳለሁ ይላል በጣም ብዙ ሰው እኔ እየዘነበ መተኛት አልወድም እየዘነበ መስማት በጣም ደስ ይለኛል በተለይ ደግሞ የሆነ ነገር ከፍቼ ስራም ከሆነ ፒሲ ላይ ስራ መስራት ማንበብም ከሆነ ማንበብ ወይ መስኮት ዳር ቆሜ እንዳየው ውጪም ከሆንኩኝ የሆነ ፊልም ማድረግ ፈልጋለሁና የሆነ ሲወርድ ሳያው ራሱ እኩል ቦታ ላይ ወርዶ መድረሱ ራሱ ይገርመኛል ይሆን እንዴት በኩል መጠልክ ይወርዳል ሚላው ማየት ራሱ ይደንቃል ወደ አፍንጫችን የምንስበው ቀዝቃዛ አየር በራሱ የምር ሰውነት አያረጋጋም ወይ ይሄ ሙቀት ሲሆን ጨነቀኝ ምናምን ነው ምንለው አይደል ልክ ክረምት ሲሆን ዝናብ ሲሆን ዝን ቀዝቃዛ አየር ነው ወደ አፍንጫችን የሚገባው ፊታችንን ቆዳችንን የሚነካን ቀዝቃዛ አየርና በጣም የመረጋጋት ስሜት እንዲሰጠን ነው የሚያደርገው ለምሳሌ ቅጠል ስናይ ዝናብ ቅጠል ላይ ሲወርድ የሚኖረው መልክ አለ ቅጠል ላይ የሚያርፉት ዝናቦች የሚኖራቸው የራሳቸው መልክ አለ በጣም የሚያምር ውበት መሬት ሲርስ ምትረግጩ መሬት ለስላሳ እንደሆነ ስታምኒ ተለየ መልኩ ይሄኛው ወቅት ከራሳችን ጋር እንድንሆን ከተፈጥሮ ጋር እንድንግባባ ራሳችንን እንድናድስ እንድናደምጥ አዳዲስ ነገር ወደ ህይወታችን ላይ እንድንጨምር የቤተሰብ ፍቅር እንድናደረጅ ዙሪያችን ካለው ነገር ጋር መግባባት እንድንችል ምናምን ጊዜ ይሰጠናል ብቻውን ልዩ የሚያደርገው ክረምት እሱ ነው ብዬ ነው የማስበው ለምሳው ተሽ እስክትመለሽ ድረስ ፀሐዩ ሲነካ ስመለስ በጣም የድካም ስሜት የመነጫነጭ አይነት ፊል አረጋለሁኝ እኔ ግን ዝናብ ላይ ሲሆን ብዙ ጊዜ ምንም እንትን የሚያደርሰው ነገር የለም ነው ቀደም እንዳልኩሽ እንደውም ዝናብ ሲመጣ ሰዎች በጣም ይሯሯጣሉ ብዙ ጊዜ በተለይ ታክሲ ሰልፍ ላይ ከሆነ በቃ ሩጫ ይበዛል የሆነ ሰማይ ሲያስጎመግም ጥቁር ሲሆን በቃ ትርምስምስ ነው ያን ፊል አላረግም እኔ አሁን ዘንቦ ስለሆነ ያወራን ያለው ራስ ቆንጆ ስሜት አለውና ራስ ነው ጊዜ የሚሰጠው ክረምት ከራስሽ ጋር እንድትሆኚ በደንብ ኢንጆይ እንድታረጊ ነው የሚያደርገውና ራሱን ማድመጥ በጣም ከራሱ ጋር ኢንጆይ ማድረግ ለሚወድ ሰው ግን ክረምት ጥሩ ስሜት ወይ ጥሩ ጊዜ ነው ብዬ ነው የማስበው ብርዱን ለመሸክሸክ ጥላ ይዘሽ ስቴጅ ለምሳሌ አጠገቦች መጥቶ መጠለል ይፈልግ ሰው አለ ሰው ከሰው ጋር ያገናኛል ክረምት ሰው ከሰው ጋር ያፋቅራልና ቫይቡን በጣም የተለየ ነው የሚያደርገው ክረምት እኔ ወክ አረጋለሁ እኮ ይወጣው በዚህ ክረምት ይሄን ያክል ቀን ወክ ማድረግ ፈልጋለሁ ብዬ ራሴን ፕላን አረጋለሁ ገና ሲደርስ ሽፍን እንደዚህ ጫማም አይደለም ማረጋው ወክ ለማድረግ ስወጣ እግሬን በደንብ ዝናብ የሚነካው ጭቃው በደንብ የሚነካኝ አይነት ነገር አድርጌ ነው የምወጣውና በጣም ነው የምታደሰው ሀረግ ብታይ በጣም ነው የምታደሰው ክረምት ሲባል በቃ ቢወጣልኝ በጣም ቢያማምሩ ሴቶች ናቸው እውነት ለመናገር ፑት ሲያደረጉ የሆነ ካፖርት ያደረጉ ምናምን ስካርብ ፎጣ ምናምን በቃ እንደውም አይ ቲንክ የክረምት አውትፊት በጣም ያዘንጣል እንደዛም ብዬ ነው ማምነውና ክረምት ሲሆነች ከሆነ በቃ በጣም የተለያየ ህብረ ቀለማት ያለው ሰው ዣንጥላ በተለይ ሁሉም ሰው ዣንጥላ ይዞ ነው የሚሄደው የሚንቀሳቀሰው የወንዶችን ራሱ ማንሳት እንችላለን ይሄ ካፖርት አድርገው የሆነ እንጨት ያለው ጥላ ምናምን ይዘው በቃ ሌላ አይነት ቫይብ ነው የሚፈጥረውና ሁሉም ሰው የተለያየ ዣንጥላ ይዞ በቃ ቡትሱን አድርጎ ምናምን ሲንቀሳቀስ የክረምት ድባብ ይሰጣል የሆነ አለባበሳችን ራሱ ይቀይረዋልና ሰው እንደዛ ሲለብስ ያምራል ብዬ ነው ማስበው ገና ሰማይ በጉም ሲሸበብ ዝናብ መጣው ሲል ጉሩምርምታ ሰምተው ብልጭታውን አይተው መሸሸጊያ ፍለጋ የሚሮጡ ዣንጥላቸውን ስለው የሚያዘጋጁ የዝናብ ጠብታ እንዳይነካቸው እግሬ አውጭኝ ብለው የሚፈረጥጡ ሰዎች ይገርሙኛል ስቄባቸው ሁሉ አውቃለሁ
ደመናውን ከድባቴ ጋር ዝናብን ከትካዜ ጋር አዛምደው ክረምቱ እስኪወጣ የሚሰቀቁ ሰዎችን ሐሳብ እንዲቀይሩ ለማስረዳት ጉንጭ አልፋ ሙከራ ስንት ያደረኩ ብታዩ እንዴት የዝናቡ ውበት ያየሩ ቅዝቃዜ ስክነትን እንዳዘላል ታያቸውም። በየመንገዳቸው የተጠበሰ በቆሎ አይተው ሽታው ከትዝታቸው አላገናኛቸውም። በድንሽ ቅቅል ሙቀት ሊዋሱ ሲታገሉ ለመተቃቀፍ እንዴት አልጓጉም እላለሁ። መስከረም ብራ ነው፣ ፀሐይ ነው፣ አዲስ ጅማሬ ነው። እሱን ከመቀበላችን በፊት አመቱን ሙሉ የመጣንበትን ጊዜ ማወራረጃም ጭምር ነው። የመሰብሰብን ጊዜ ይሰጣል፣ የመሰብሰብን እድል ይሰጣል ስንል እሱም ነው የሚሄደውና ከራስሽ ጋር ስትሆኚ ያለፈውን ወራት እንድታብሰለስ ያደርግሻል። ምን ታስቢያለሽ? ከዛ ኔክስት ለምንድነው የምጀምረው ምንድነው ማረጋው የምርም እንድታስቢና እንደመነሻም ያደርግሻል። ሊያልቅብኝ ነው የሆነ መሳሳት አይነት ፊሊንግም አለ። ምክንያቱም 2019 ሊመጣ ነው፣ ልንሸጋገር ነው። ያም ነገር ይመስለኛል ክረምት ልዩ የሚያደርገው ወደ ቀጣይ ልትሄጂ ነውና ምድሪቷም እየታጠበች ስለሆነ እኛም ደግሞ ራሳችንን ወደ ማጠብ ወይ ደግሞ ራሳችንን ወደ ማድመጥ ክረምትና ትዝታ ቀጠሮ እንዳላቸው ሁሉ እየተዋዋስን ያነበብኳቸው መጽሐፍት፣ የትምህርት ቤት ጓደኞቼ፣ የታሪክና የቋንቋ መምህሮቼ፣ ልጅ ያለው ያጠፋሁት ያስቸገርኩት ከኩዮቼ ጋር በኮርኪ በጭቃ የብይ ጨዋታችን ሳስባቸው ፈገግ የምልባቸው ትውስታዎቼ ይህንን ጊዜ ይጠብቃሉ መሰለኝ ብቅ ብቅ ይላሉ ካሉበት። በበጋ ጊዜ እንደ ቀላል ሰምቼ ያለፍኳቸው ሙዚቃዎች ሁሉ ክረምት ላይ ነው ለኔ የሚያምሩኝ። በጋ ላይ የተቀመጡ መጽሐፍት ክረምት ላይ ነው ላነባቸው የሚያጓጉኝ። በጋ ላይ ተዳውዬ ላይ ያላገኘሁት ሰው በክረምት እየዘነበ አብሬ ቡና በጠጣው ጓጓለሁ ምናምንና በጣም የተለየ ውበት ነው ያለው ክረምት ላይ ከአባቴ ጋር ጥሩ ኮሙኒኬሽን አለንና ስነ ቃሎችን እየነግረኝ ነበር። ዝናብ እየዘነበ እናቴ ቁጭ ብላ ቡና እየፈላችልን በጣም ብዙ ስነ ቃሎችን ያስጠናኝ ነበር በዛ ወቅት ነውና በቃ ወደ ኋላ ነው ብዙ ነገሮች የሚመልስሽና የሆነ ደርሼ እንኳን ቤቴ ስገባ አዲስ ኢነርጂ አይነት በጣም ብዙ ስራ ልሰራ እችላለሁ ከገባው በኋላና ክረምት ከትዝታ ጋርም ከንባብ ጋርም በጣም ብዙ ትስስር ያለው ይመስለኛል። ጣዋት ከንቅልፌ ስነቃ ዝናብ እየዘነበ ከሆነ የመጀመሪያ ስራዬ ካልጋ መውረድ ነው እና ወጥቶ ወደ ውጭ መሄድ ነው። የውጭን ቅዝቃዜ አየር መቀበል። አትበሳጭኝ በቃ በክረምት እንዴት ትበሳጫለሽ? በቅዝቃዜ አየር ሰው እንዴት ሊበሳጭ ይችላል? የሚያሞቀውን ነገር ነው እንደሚፈልገው። ራሱ ሚሰራሽም ወቅት ነው። ይሁን አንዳንዴ ራስሽንም የብቸኝነት ጊዜን በደንብ ይሰጥየለ በደንብ ከራስ ጋር ያገናኛልና ራሱ የሚያደምጥ ሰው ደግሞ በደንብ ወደ ነገ መሻገር ይችላል። ክረምት ውስጥ ጉጉት አለ። በደመና መሃል የሚያልፍን የፀሐይ ጨረር ጥበቃ ትግስት ማድረግን የሚያለማምድ ዝናቡ ተስፋ አለው። የጠቆረው የከበደው ሰማይ ዘንቦ ሲያልፍለት የሰማይ መልክ ዳግም ይፈካል። የረሰረሰው መስክ የአደይ አበባ ማደሪያ ሆኖ አረንጓዴ ካባ እንደሚደርብ አስቦ የፈገግታ ችቦ ይለኩሳል። ደግሞ ማደግ አለው፣ ትልቅ ማከል አለው። ወቅት ሲያልፍ አዲስ ዘመንን እንደሚተካ ያሰቡ እድሜ መቁጠር የሚያልፈውን ሸኝቶ ለመጪው ከህልም መቀጣጠርን ለግብ ተስፋ መሰነቅን የሚያስታውሰን ክረምት ነው።